ሰላም ቤተሰቦቼ እንደምናችሁ ለዛሬ ያዘጋጀሁላችሁ ቺክን አልፍሬዶ የሚባለው አሰራር ነው ወይም ደግሞ ፓስታ በዶሮ ስጋ ነው። እንደምታዩት አሪፍ የሆነ አሰራር ነው ማሳያችሁ። ሰርታችሁ እንደምትወዱ ተስፋ አደርጋለሁ። ለቻናሌ አዲስ ሆናችሁ ሰብስክራይብ አድርጉኝ። ቀጥታ ፕሮግራሙን ተናጥፋለን። አመሰግናለሁ። ተመልካቾቼ እንኳን በድጋሚ በደህና መጣችሁ እያልኩኝ እንግዲህ ቀደም ብዬ እንደተናገርኩት ለቺክን አልፍሬዶ የሚያስፈልጉትን ነገሮች አብረን እናያለን። አሁን የምታዩት ውሃ ነው ያፈላሁት፣ ጨውና ዘይት አድርጌያለሁ። የፓስታው አይነት ትንሽ እንደዚህ ሰፋ ያለ ነው። ራሱ ለቺክን አልፍሬዶ የተዘጋጀ ፓስታ ነው። ውሃውን ካፈላንና ጨውና ዘይት ካደረግን በኋላ ፓስታውን በምታዩት መልኩ እናበስለዋለን። ከዛ በኋላ ለስራው የሚሆን የሚያስፈልገንን ግብአት እናዘጋጃለን። ለመጀመሪያ እኔ ያዘጋጀሁት ጋርሊክ ነው። ነጭ ሽንኩርት በምታዩት መልኩ ደቀቅ አድርጌ ከትፈዋለሁ። ጋርሊኩን እንደዚህ በደቃቁ ከከተፍነው በኋላ በምታዩት መልኩ ጨርሳለን። ጋርሊኩን ያው አንድ ሁለት ቦታ ስለምንጠቀምበት ለዛ ነው 5-6 ፍሬ አድርጌ ያዘጋጀሁት። እንደዚህ አድርጌ ካዘጋጀሁ በኋላ ቀጥሎ ማዘጋጀው ፓርስሊ ነው። የፓርስሊ ቅጠሉን በምትመለከቱት መልኩ ደቀቅ አድርጌ እየከተፍኩ አዘጋጀዋለሁ ማለት ነው። ካዘጋጀው በኋላ በሚቀጥለው መሽሩም ወይም ጅብጥላ ነው የምናዘጋጀው። የጅብጥላውን በምታዩት መልኩ በቁመቱ እንደዚህ እንከትፈዋለን። በርከት ያለ የጅብጥላ ነው እዚህ ላይ የምንጠቀመው። ላይክ ኦልሞስት ከግማሽ ኪሎ አካባቢ እንጠቀማለን። እንደምታዩት በቁመቱ ሁሉንም እንከትፈዋለን ማለት ነው። ይህን ከትፈን ከጨረስን በኋላ በቃ እናስቀምጠዋለን። ከዛ በቀጣይ ቀይ ሽንኩርት ነው የምንጠቀመው። ከለሩ ነጭ ነው፣ ይሄ ግን ቀይ ሽንኩርት ነው። እሱንም ተመሳሳይ ደቀቅ አድርገን እንከትፈዋለን። ቀይ ሽንኩርቱን ያው በእንደዚህ አይነት ስታይል ነው የምንከትፈው። ትችላላችሁ። በዚህ አጋጣሚ ለቻናሌ አዲስ ሆናችሁ ሰብስክራይብ እንድታደርጉ፣ ላይክ እና ኮሜንት እንድታውልኝ ጠይቃለሁ። ላይክ ኮሜንት በማድረግ የምትተባበሩኝ ደግሞ ከልብ አመሰግናለሁ። ሽንኩርታችንን በዚህ መልኩ እንከትፋለን ማለት ነው። ትንሽ ደቀቅ ማለት ስላለበት ፓስታው ላይ በደንብ እንዳይታይ እንደዚህ አድርገን ከከተፍን በኋላ እንደምታዩት ፓስታችን ደርሷል። የምናዘጋጀው ቺክናችንን ነው ወይም የዶሮ ስጋ ነው። የዶሮ ስጋውን እንደምታዩት ሳሳ አድርገን መክተፍ ያለብንና ወፍራም ሆነ ስጋው ለሁለት እንዲከፈል አለብን። ከዛ በኋላ እንደምታዩት ቀጠን እያደረግን እንቆርጠዋለን ለአበላል እንዲመችን። በዚህ መልኩ ከከተፍን በኋላ በመሃል ፍርፍር ያለ ካለ ያየን እሱን ሰንጠቅ እናደርገዋለን ማለት ነው። ከዛ እዚህ ላይ ብላክ ፔፐር እና ጨውን እንጠቀምና እናዋህደዋለን አንድ ላይ። ይህንን ከተጠቀምን በኋላ በደንብ ካዋህድነው በኋላ ወደ መጥበስ ነው የምንሄደው። እንደምታዩት በደንብ አዋህጄዋለሁ። አሁን መጥበሻችንን እናግልና መጥበሻችንን ካጋልን በኋላ ትንሽ ዘይት እናደርጋለን። እንደምታዩት ቺክናችንን እናደርጋለን። ቺክናችንን ካደረግን በኋላ ብዙ ጊዜ ያው ውጭ ሀገር የምንኖር ሰዎች የበግም
በሬም የዶሮም ስጋ ከፍሪጅ ስለሆነ የምንገዛው ውሃ አለውና ውሃው እስኪጠፋ ድረስ በደንብ ያገላበጥን እናበስለዋለን ማለት ነው። እንደምታዩት እያየን እያገላበጥን ውሃውን እንዲጠፋ እናደርገዋለን ማለት ነው። ውሃው በደንብ እየተፋ ነው። ያው ትንሽ ጊዜ ይፈልጋል ውሃው እስኪጨርስ ድረስ። አሁን ውሃው ተፍቷል። እንደምታዩት ወደ መጠበስ እየሄደ ነው። እንዲጠበስ ማድረግ አለብን ለቴስቱ ቆንጆ እንዲሆንልን። አሁን ደርሷል፣ እናወጣለን ማለት ነው። ከዛ መጥበሻውን በዛው ነው የምንጠቀመው፣ አናጸዳው። በዚህ መጥበሻ ስለሆነ የምንጠቀመው ቴስቱን ቺክን እንዲያዘ ትንሽ ዘይት እናደርጋለን። ከዛ ቅቤ አንድ ማንኪያ የገበታ ቅቤ ነው የምንጠቀመው፣ ወይም አንድ ከግማሽ ማንኪያ ማድረግ እንችላለን። በደንብ መጋሉን ካየን በኋላ መጥበሻችን ቅቤውን እናደርጋለን ማለት ነው። ከዛ ቅቤውን እንደዚህ ካገለጥነው በኋላ ለነጭ ሽንኩርት ግማሽ ማንኪያ ቅድም የከተፍነው ደቀቅ ያለውን ነጭ ሽንኩርት ግማሽ ማንኪያ ያደርግና ከዛ በኋላ ቀይ ሽንኩርቱን ነው የምጨምረው። ቀይ ሽንኩርቱን በመታየት መልኩ ጨምረዋለሁ። ብራውን እስኪሆን ድረስ እያማሰልን እያየን ልክ እንደዚህ ይሄን ከለር እስኪያመጣ ድረስ እያማሰልን እንቆያለን። ከዛ ይሄ ከበሰለ በኋላ ሽንኩርቱ መሽሩም ወይም ጅብጥላውን ነው የምናደርገው። እንደምታዩት ሲታይ ብዙ ይመስላል፣ ሲበስል ግን ያው እያነሰ ነው የሚሄደውና ትንሽ ጊዜ ይፈልጋል። እየበሰለ እየመጠጠ ውሃውን እየተፋ እስኪሄድ ድረስ እንደምታዩት ውሃውን እየመጠጠ ሲሄድ ከለሩም ወደ ብራውንነት ይቀየራል። ፕላስ በሳይዝም እያነሰ ነው የሚሄደውና በደንብ አድርገን እንጠብሰዋለን ከሽንኩርቱ ጋር ማለት ነው። ይሄ አሁን ቆንጆ ሆኖ እየበሰለ ያለ መሽሩም ነው። እኔ ትንሽ ሰዓት ገባ ሲሆን ደስ የሚለኝ በዛ መልኩ ያደረኩት። ከዚህ በኋላ የምናደርገው 3 ኩባያ ከግማሽ half and half milk ነው ወይም ወተት ነውና እሱን ወተት ካደረግን በኋላ ትንሽ ወተቱ ወፈር እስኪል ድረስ እስከ 7 ደቂቃ የሚሆን ከርነን በሚዲየም ሂት እናበስለዋለን። ከለሩ ይሄን ይመስላል። ከዛ በኋላ ይሄንን ከለር ካመጣልን በኋላ ቺክናችንን የምንጨምረው ቅድም ያዘጋጀነው። ከዛ ፓርስሊ እናደርጋለን። ቆንጆ ሽታ ነው ያለው በነገራችን ላይ። ፓርስሊውን እንደዚህ ካደረግን በኋላ እናዋህደዋለን። እንዳልኳችሁ ቅድም ፓስታችን ማለት ያዘጋጅተናል። ይህም እየደረሰ ነው። ከተዋሃደ በኋላ ብላክ ፔፐር ትንሽ ተጠቅመናል እና ጨው ያለው ከዛ ፓስታውን ነው የምናደርገው። በምታዩት መልኩ የበሰለውን ፓስታ እንጨምራለን ማለት ነው። ከዛ ያማሰልን በደንብ እንዲዋሃድ ማድረግ አለብን። ትንሽ ፓፕሪካ ተጨምራለሁ፣ ጨው ጨምራለሁ። ምግቡ ተዘጋጅቶ ደርሷል ማለት ነው። አሁን ለአንድ 5 ደቂቃ ተከድኖ መብሰልና መዘጋጀት አለበት። ከጠፋ በኋላ እንዲቀዘቅዝ ከድነን ከ5 እስከ 10 ደቂቃ ማቆየት አለብን። ከቆየ በኋላ እንዲህ ነው ተዋህዶ በደንብ የሚያልቀው። ካወጣ ነው በኋላ ከለሩ ይመስላል። በጣም ነው የሚያምረው ከለሩ፣ ሽታው፣ የቺክኑ፣ የፓስታው፣ የወተቱ፣ የማሽሩም በጣም ነው ደስ የሚለው።
ተስፋ አደርጋለሁ። በጣም የሚጣፍጠው በጣም ብዙ ፕሮቲን ያለው የወሰድኳቸውን ስቴፖች ተከትላችሁ ኢንጆይ እንደምታደርጉት ተስፋ አደርጋለሁ። በሳይድ ዳቦ ጋርሊክ ብሬድ የሰራሁት ጋርሊክ ብሬድ አሰራር የምትፈልጉ ተመልካቾች ካላችሁ ኮሜንት ማድረግ ትችላላችሁ፣ ማለት ትችላላችሁ። በዛት እንግዲህ ይህን ይመስላል። አዲስ ሆናችሁ ቻናሌ ሰብስክራይብ ማድረግ እንድታደርጉ እጠይቃለሁ። እስካሁን ስለተከታተላችሁ ከልብ አመሰግናለሁ።